ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች እንደምን ሰነበታችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን ፍጹም መልካም ሰላም ሆኖልኛል። ዛሬም እንደተለመደው ወደ እናንተ ጋር በአዲስ ስራ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስራ በቤታችን ውስጥ ይህንን የመሰለ ቸኮሌት እንዴት አርግተን መስራት እንደምንችል በቀላሉ ዘዴ እንመለከታለን። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። የምለቃቸው አዳዲስ ስራዎች እንዲደርሱ የደውል ምልክቷን ይጫኑት። ነባር ቤተሰቦች አብራችሁኝ ስላላችሁ ከልብ አመሰግናለሁ። ሼር፣ ኮሜንት፣ ላይክ የምታደርጉልኝ እግዚአብሔር አምላክ ይስጥልኝ፣ እግዚአብሔር ያክብርልኝ ይላለሁ። አሁን ወደ ስራው ይዣችሁ ይሄዳለሁ። እንግዲህ የዛሬው ቸኮሌቴን ለመስራት የምጠቀመው 1 ኩባያ የተፈጨ ስኳር ነው የተጠቀምኩት ማለት ነው። የተጠቀምኳቸውን ግብዓቶችን እና መጠኑን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሌላው የተጠቀምኩት ካካው ፓውደር ነው የተጠቀምኩት ማለት ነው። እንዲሁም ደግሞ ወተት ኒዶን አንድ ላይ አድርግና እነዚህን እነፋዋለሁ ማለት ነው። እንደምታዩት ወንፊት ላይ ነው የገለበጥኩትኝ። እንደዚህ አርግቼ እነፋቸዋለሁ ሶስቱንም ግብዓቶች አንድ ላይ ማለት ነው። ይኸውላችሁ እንደዚህ አግቼ ከነፋሁት በኋላ እንደዚህ አይነት ነገር በመጠቀም እናዋህደዋለን ማለት ነው። ሶስቱንም አንድ ላይ እናቀላቅለዋለን። ሌላው በብረት ድስት ውሃ ጥጃለሁኝ። እዚህ ጋር እንደምታዩት ከላይ ደግሞ እንደዚህ የመሰለ ሳህን አድርቻለሁ። የምናበስለው በእንፋሎት ስለሆነ እሳቱን በጣም ቀንሰን በውሃው እንፋሎት ስለሆነ እንደዚህ አይነት እቃ ተጠቅሜያለሁ ማለት ነው። ሌላ የተጠቀምኩት ኮኮናት ኦይል ነው ማለት ነው። ኮኮናት ኦይሉን የጋለው እንደዚህ አይነት ሳህን ላይ እገለብጠዋለሁ ማለት ነው። ከዛን ቅድም ነፍቼ ያዘጋጀኋቸውን ሶስቱንም ግብአቶች እዚህ ላይ እገለብጥና አማስለዋለሁ ማለት ነው። ከዛን እንደዚህ ገልብጠን እናማስለውና እስከሚፈላልን ድረስ አንድ ላይ እዚሁ በዚሁ ላይ ሆኖ እስከሚንተከተክ ድረስ እንጠብቀዋለን ማለት ነው። የጨመርኩት የቀረውን ዘይት ነው ማለት ነው። እና እንደዚህ እያደረገን እንትን እንላለን ማለት ነው። በደንብ እናዋህደዋለን፣ እናማስለዋለን። እራሱ የውሃው እንፋሎት ያበስልልናል ማለት ነው። ይኸውላችሁ እንደዚህ እየሆነ ነው ማለት ነው። በደንብ እስከሚፈላ እስከሚንተከተክ ድረስ እንጠብቀዋለን፣ እያማሰለን እያየ ነው ማለት ነው። እጃችን ሳያርፍ ይኸውላችሁ አሁን መንተክተክ ጀምሯል። ይበቃዋል፣ እናዋጠዋለን። እንደዚህን ያህል ከተንተከተከልን ማለት ነው። አሁን በመቀጠል የማደርገው ይህንን የመሰለ የቅርጽ ማውጫዎች አሉ ማለት ነው። እነዚህ ላይ ነው የማደርገው። እነዚህን አዘጋጅቻለሁኝ። ከዛን መገልበጫ ላይ እንዲመች እንድናደርግበት የሚመች እቃ ላይ እናደርግና እያንዳንዱ ላይ እንደዚህ ጠብ ጠብ እያደረግን እንትንላለን ማለት ነው። እንሞላዋለን ማለት ነው። ሁሉንም እንደዚህ አርግተን እንሞላቸዋለን ማለት ነው። እንዳይሞላብንም እንዳያንስብንም እያደረግን ሁሉንም በዚህ መልኩ ይኸውላችሁ እንደምታዩት አዳርሸዋለሁ ማለት ነው ሁሉንም። ከዛን ይሄንን ለሁለት ወይም ደግሞ ለሶስት ሰዓት ያህል ፍሪጅ ውስጥ እናስቀምጠዋለን። ይኸውላችሁ
ከሶስት ሰዓት በኋላ 3 ሰዓት ነው ያስቀመጥኩትኝ። እኔ ከሶስት ሰዓት በኋላ ተመልሼ መጥቻለሁኝ። እንደምታዩት የሁላችሁ እንደዚህ ሆኖ ወጥቷል። 3 ሰዓት ያህል ፍሪጅ ውስጥ አስቀምጨዋለሁ። 2 ሰዓትም ይበቃዋል፣ ግን እኔ 3 ሰዓት ነው ያስቀመጥኩትኝ። ያው ጊዜ ስለነበረ ለ3 ሰዓት ያህል እንደዚህ አስቀምጨው ከ3 ሰዓት በኋላ ይህንን መስሎ ወጥቷል ማለት ነው። በጣም ቆንጆና ቀላል ነው። በየቤታችሁ ሰርታችሁ ሞክሩትኝ። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁትና ከተመቻችሁ ደግሞ ቪዲዮውን ላይክ በማድረግ እንዲሁም ደግሞ ለሌሎች እንዲደርስ ሼር በማድረግ ይተባበሉ ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ይሁላችሁ፣ በጣም ቆንጆ ነው። ቆንጆ ሆኖ ነው የወጣው ማለት ነው። እና ሰርታችሁ ሞክሩት። አመሰግናለሁ ውድ ቤተሰቦቼ። መልካም ጊዜ፣ መልካም ሁሉ ባላችሁበት እመኝላችኋለሁ። ሰላም ሁኑልኝ።